ሰላም ውድ ተመልካቾቼ እንዴት ሰነበታችሁ? ደህና ናችሁ? ዛሬ ደግሞ ለየት ያለ ነገር ይዤ መጥቻለሁ። ወደ ዋናው ጉዳይ ከመግባታችን በፊት ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። ዛሬ የማሳያችሁ በጣም በሚገርም ሁኔታ በቤታችን በመናገኘው የፊት ማስክ አሰራር ነው የማሳያችሁ። ይሄም ፊታችን ላይ የሚወጡ ጥቋቁር ነገሮችን፣ ብጉርን፣ ሽፍታዎችን ይሄ ፀሐይ ሲመታን ያለውን ይሄ ቆዳ የመላላጥን የሚያጠፋ የፊት ማስክ ነው ማሳያችሁ። ይሄንንም በሳምንት 2 ጊዜ በተደጋጋሚ ብንጠቀመው ለውጡን መመልከት እንችላለን። ይሄንንም ማዘጋጀው በጣም ቀላል ከሆኑ ከድንች ከሙዝና ከእርድ ነው ማዘጋጀው። እንዴት እንደሆነ አሁን አሳያችኋለሁ ማለት ነው። እሺ አሁን እዚህ ጋር አጥቤ ያዘጋጀሁት ድንች አለ፣ እልጠዋለሁኝ። ልጬ ያዘጋጅቼዋለሁ። አሁን ይሄንን በካሮት መፈቅፈቂያ ፈቅፍቀዋለሁ ማለት ነው። አሁን ይሄን ፈቅፍቄ ጨርሻለሁ። በማጥለያ አጠለዋለሁ ማለት ነው። የምፈልገው ውሃውን ስለሆነ ይሄንን በማጥለያ አጠለዋለሁ። በጨርቅ ማድረግ ይቻላል። ጁስ ነገሩን ነው የምፈልገው። በማንኪያ እንደዚህ ደፍተት ስታረጉት ጁሱ ይወጣላችኋል። ይሄንን በመፍጫ መፍጨት ይቻላል፣ ግን እኔ ለዛሬ ይሄኛውን ዘዴ ነው የተጠቀምኩት። ያው እንደምታውቁት ድንች ለጤና በጣም ጠቃሚ ነገር ነው። በውስጡ የተለያዩ ቫይታሚኖች እና ሚነራሎች ስላሉት በጣም በብዛት ያው በምግብነት የምንጠቀመው ነገር ስለሆነ ከቤታችን ብዙ ጊዜ አይጠፋም። ስለዚህ ውበት ለመጠበቂያ ብንጠቀመው አይከፋም ማለት ነው። ያው እንደምትመለከቱት ሆኗል። አሁን ይሄንን ለ20 ደቂቃ ያህል ከድኜ አስቀምጠዋለሁ ማለት ነው። ለ20 ደቂቃ ያህል ከድኜ ሳስቀምጠው ምን እንደሚሆን አብረን እናያለን ማለት ነው። እስከዛ ድረስ እዚህ ጋር ሙዝ አለኝ። ይላልሰው የሙዙን ግማሹን ነው የምጠቀመው። ያው ለአንድ ጊዜ ብቻ ስለሆነ ማለት ነው የምፈልገው። እቺ ትበቃኛለች። ሙዙ በመፍጨትም ይቻላል። እኔ ግን አሁን ደፈጥጠዋለሁ ማለት ነው። እዚህ ጋር ያው ሙዙ ትንሽ ጠንከር ስለሚል በሹካ ለመደፍጠጥ ስለማይቻል በጁስ መፍጫ እንፈጨዋለን ማለት ነው። እንደዚህ ቆራርጠን
ያው እንደምታውቁት ሙዝ በጣም ለጤና ጠቃሚ ነገር ነው። ለምግብ መንሸርሸር፣ ለተለያዩ ነገሮች፣ ለተለያዩ በሽታዎች በጣም ጠቃሚ የሆነ ነገር ነው። ስለዚህ አዘውትረን ብንመገበው ተመራጭ ነው። ስንችል ደግሞ እንደዚህ ለውበት መጠቀሚያ ብንጠቀመው በጣም ተመራጭ ነው። ሙዝ ለብዙ ነገሮች ይጠቅማል። ወደፊት እንግዲህ እየሰራው አሳያችኋለሁ ማለት ነው። ይበቃዋል። ካርግኝን ይበቃናል። አሁን ያኛው 20 ደቂቃ እስኪሆነ ድረስ እንጠብቃለን። 20 ደቂቃ ከሆነ በኋላ እንዴት እንደሆነ ሰርቻ አሳያችኋለሁ። እሺ ውድ ተመልካቾቼ እንግዲህ 20 ደቂቃ በኋላ ተመልሰናል። እስቲ ድንቹ እንዴት እንደሆነ እንመልከተው። ታያችኋል። አሁን ውሃውን እናጠለዋለን ማለት ነው። ይሄ ውሃው ይጠላል። የምንፈልገው የውስጡን ነው። ስለዚህ የኛውን አጠለዋለሁ ማለት ነው። አሁን ዛሬ አጥልየው ይሄው እንደምትመለከቱት ሆኗል። ይሄውና እቺን ነው የምፈልገው ማለት ነው። የምፈልገው እቺን ነው። ክሬም ነው የምንሰራባት እቺ ናት ማለት ነው። እንደምትመለከቱት ይሄው ክሬም ሆኗል። የድንቹ ክሬም ይሄን ይመስላል። ይሄኛው ያው ሙዝ ነው፣ ፈጭቼ ያዘጋጀሁት ሙዝ ነው። ይሄኛው እርድ ነው። እርድ ማንኛውም ለምግብነት የምንጠቀመው እርድ መሆን ይችላል። ትንሽዬ ነው፣ ብዙ አላደርግም። አነስ አድርጌ እንደዛ አርጋታለሁ። ከዛ በደንብ አዋህደዋለሁ ማለት ነው። ይሄን ካዋህድኩ በኋላ ሙዙን እንደሚበቃን ያህል አሁን ይሄ የፊት ማስካችን ተዘጋጅቷል ማለት ነው። በደንብ እናዋህደዋለን። በደንብ ካዋሃደን በኋላ ፊታችንን በደንብ ታጥበን ከዛ ይሄንን ተቀብተን ለ20 ደቂቃ ያህል ካቆየነው በኋላ እንታጠበዋለን ማለት ነው። ትንሽ ሞቅ ባለ ውሃ እንታጠበዋለን ማለት ነው። ይሄ ማስክ በጣም ለብዙ ነገሮች ይጠቅማል። ለምሳሌ ፊታችን ላይ ለሚወጡ ነጠብጣብ ጥቋቁር ነገሮች፣ ለማዲያት፣ ለተለያዩ ፊት ላይ የሚወጡ ነገሮችን ያው ያጠፋል ማለት ነው። በተደጋጋሚ ከተጠቀምነው አሁን ይሄ ለዛሬ ለአንድ ጊዜ ይበቃኛል ማለት ነው። ያው ይሄኛውን ይሄ ስለማይጠቅመኝ ያው አስወግደዋለሁ ማለት ነው። ያው የምፈልገው ይሄንን ነው ማለት ነው። እንደዛ አድርጌ አዘጋጅቼዋለሁ። እናንተም እስቲ አዘጋጅታችሁ እንደዚህ ሰርታችሁ እዩትና ለውጡን ያው በኮሜንት ላይ ትጽፉልኛላችሁ ማለት ነው። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ኮሜንት መጻፋችሁን አትርሱ። ለዛሬ ስለተከታተላችሁኝ በጣም አመሰግናለሁ። ደህና ሰንብቱ።